اللهم صل على روح الوجود، اللهم صل على محمد، اللهم صل وسلم وبارك عليه. نجب جماله يا محمد النور ما هجار ومن قادي ودهب تبوتا وده مكاسي ورد الدرسون نورهم اللون نبي مرسلون ناندنا تولون هاتف زلقنا وده تايت تارا ودي مكة زروا ودي أم القرى متى الله جهبلوا يا ينور أزمرا ما رفع يهون يقرب بالترا جبن تعدنا نجمروا عبد الله درس تيتوا قربوا يقضوا ملاس لقبل تراون قدروا سي درس يدرسوا قزيا يدرسوا قزيا تراول إلياس تمثلوا متى بجنة وعوس عجب يا سفر قزيا عبد الله لا إمان على قتل أمك ينورو كتما في آفاق الأرضين في آفاق السماء عبد الله قنبار لاي ودي أمين آسيا الف جنة تكفت اكسمن توام دجاف مريت تزين من كافي لا كاف يوتوذ جمر بهوا هاتف عبد الله نالن هاتف تراوت لبيك وسعديك بلو حيالوت اندي هلا هلا وحي لا يموت يانن لا يهلا يا الله جائبت لكو ترى مجلان دي لهولت لوهب لك ستات لوهب لجب ستات لامينات لسوانه بأزل يفرر للات يا جمال جمال يا جمال وبارك نجبا عالم يتبالان عزز وجليل كلهم بمقامون الزي سيليل يا نور النقاري تار باراتون تندي عرش لا يسمت ويزال الصمدي جب إن السال تبلو نور محمد نت عبد الله قنبار ودا من الزندي ستنا أمينان ما أنو ستين ميلات يا أكرم الخلقين يا مصطفى النهات يهو ستنا تواته اللو أبلتات كمار مذكرنا وشمس مؤنسات أسوس من أغني نسواس من كربات أهل من اندى ورى يوسف لا يعقوب نامينات ما يتو نقروا لوهب عندي جرقا يهو تسماي سمهتان ناجبه يبزان تسما ينبتها جب يدم قالكت جنبر يمسل بقران بقين يقوكو بيستقل اندوك وسايا وحرم لا يدبال نمدر تدرس بسو تمسل تزاه اللون ننيا نستوالا من فلقات يشكونا تالا ننجي بالكلام ومسل ليلة تلا ننيم ساستولا ونسوم ساستولا نكاهو نيكوالو بيهو مال لنقرش علوات يزن تاويل وبارك يا جمال يا جمال يا جمال يا جمال ما تويا ما يقسى ونقسى ما تايول أميناتن كوا ستوين بلو أميل ليلا كوا بنسات ونما يكبل يهنا ومنا مشين يا يشو تأويل عبد الله نامنا يتقابل عرش لا ينور نقاري التمتا مشرعي تاهدك حر العين متى وهبي أجب وهبي أننا يتاو لموت جزتا سلالة من دنو يتدست وهب يلمن ودلت عبد المطالب نقروا تنبرا يالفو كتاب شمي وتالبل من بطن العرب
አባቱ ተቁረይሽን እናቱ ተወህብ መሬት የሚገዛ ሸርቀ ወመግሪብ በቁርአን የሚባላል ወስጁድ ወቅተሪብ በድር የሚዋጋ በመላይካ ጀብ መድኃኒት የሆነ ስሙ ለአዛብ መሆኔ ነው ብሎ የአሕመድ ቤተሰብ የተባለ ጊዜን ዘወይቱ ቀቢልቱ ተሐደሩ መጡ ደጅ የሚጠኑቱ ዘጠኙም ወርሰሎች ቆሙ በልደታቸው የቀረውንማን ተካፈሉባቸው አለች አሚነቱን አላይ ቀረበና ልንገረ ወይኔ የልጅሁን ዝና አንቱ ኮዲካውን አታውቁትምና ስሙህ የተጠራው ገና ትላንትና የነበረውን ኑር በመቃ መልሃናን አላህ ባንቱ አረገው ዛቱን ጨመረና የቆነጠራትን ጅብሪል ተመዲና ደግሞ መጣና በሶስተኛው ቀኔ ደግሞ መጣና በሶስተኛው ቀኔ የልጅሁን ፈትሉን ልንገር ሆይኔ ደግሞ አንድ ቀመቶ ሁኘ በመናም የምስራች አሉኝን አቡነ አደም አላህ ብሎ ያለው የፈጠርኩህን ዓለሙን ላንተ ነው ናንተ ለኔ ለኔ ነጀብ ያገባሽው ጌታ ያረገሽው ሹም የምስራች አሉኝን አቡነ አደም ባገባሽው ጌታ ባረገሽው ሹም አሉ ወድግም የወህብ ቀለጤ ስምሽ ተጠራው በሰማይ ቀላጤ ያገባሽው ጌታ ያረገሽዋቴ እኔም በሱ ስም ነው ተሁሉ መብለጤን ተኢብሊስ መወስወስ በደህና ማምለጤ ተሰማይ ወርጄን ምድር መቀመጤ ጀማሉ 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 አናሉ ወትደግም ወናጠሙ ዘሚል ያረገሽ እኮ ነበይ ነው ሙርሰል ፊት ወደር ነው እኮ ለረበል ጀሊል የቁርአን ሷሒብ ነው ናሉ የኑዙል የተሰጠቁ ነው ሲፈተል ከማል የሽማግሌ ልጅ የእብራሂም ኸሊል የሶብረኛ ዘር ነው ደሞ የእስማዒል የአቡበክር ጌታ ደግሞ የቢላል የዓልዩ ወንድም ነው የሰይፈል መስሉል የተቆጣ ለታ ንረበል ጀሊል ነቢይ የተባለ ነፍሴን ነፍሴን ሲል ካፊር የተባለ አይነል መፈር ሲል እቅራ ኪታበከ ከፋ ቢነፍሲከ ልየውመ ዓለይከ ሓሲባ ሲባል ጀሀነም ጀርባ ሲራት ሲተከል ስራችን ሲመዘን ቢሞላም ቢጎል ሙሐመድ ይቆማል ለመገላገል ጀብና አይኔም ብወረውር በዝሁ መሃል ቅጠልማድ እንኳን የሚንቀለቀል የተቀመቀመ በጥልቀ ሩሱል የተቀመጠበት ሙሐመድ ካሚል የማየት የሐፍሷ የዓይሻ ባል ለመሰጠተው ሲፈት አልከማል ተዛኮ ይወጣል ለመገላገል አላህ የኸለቀው ገዳ እኮ ሶስት ነው። አንደኛው አዱንያ፣ አንደኛው በርዘኽ ነው፣ ሶስተኛው ምንጊዜም ያው ዳር አልበቃ ነው። ለሙላውም እኮ ሹሙ መሐመድ ነው። በቀዷው ሸማኔ በቀደሩ መቀስ ተሰርታ ተሰርታ ዱንያ ስትጨረስ የተቀረው ጠፍቶ አርሽ ሲንቀጠቀጥ ውሃ የተባለች በአንድ ቦይ ስትሮጥ መሀከል መንገድ ደርሳ ስትጭለት ወምታ ዙልየውመ አዩሃል ሙጅሪሙን ተብሎ ተውተ ሰው ሲመረት ወምታ ዙልየውመ አዩሃል ሙጅሪሙን ተብሎ ሰውተ ሰው ሲመረት ጀሒምን ሲያመጣት ድራሿን ልትሰጥ እሷም ስተው እሷም ተቆጥታ ስትፈላ እንዲወጥ
አወሉን አኺሩን ሲይዘው መደንገት መሐመድ ብቻ ነው ባልጋው የሚቀመጥ አንቱን ያዘነው ተሁሉም የሚያመልጥ ጀማሉ ያጀማል ያጀማል ታላላቁን ሁላ ያ ቀን ሲያዋርደው መሬቱን ሰማውን ጀሊል ሲናንደው ሰባቱም ምድጃን አዞ ሲያስነድደው ሰውና ድንጋይ ነው እዛም የማገደው መሐመድ ብቻ ነው ታልጋው የማይወርደው የጀሊልን ቁጣ አለምኖ የሚያበርደው የዱንያን ስራቷን ሲያረጋት ቢላሽ የሚጣላባትን አረብ ተሐበሺ የሚፋጅባትን ትልቅ ተትንሽ ሁሉንም ሲያረገው ከልዒህኒል መንፉሽ ጀሃነምን ሲላት እነሆ ትልሽ ተጅንም ተኢንስም የዘራንልሽ የማይለው የለም ጌታ ያዋ ወዲያን ቱልሽሽ ሙሂብ ይከጅላል የእጅሁን ባሽ ጀማል ነው ጀማል ነው ጀማል ነው የልጅሽን ነገር ነገርኩሽ አንዳንዱን ማዳረሱንም አልችለውም ሐዱን አጀብ በሱኮ ልቅና የሱኮ ልቅና እኔ እንኳ የማውቀው ንቅያማ ቀን ድረስ ብናገር አልሰልቀው ቆሙም የቲያሚና ከተቀመጡበት ናዳምተው ከአዴም እጅግ አጃኢበት አንርጉዜ እንኳ አልጠና ንሩሕ አልዘራበት ምን ይደረግ ይሆን የተወለደለት ስትወልጅውማ ያን የኑርን ጉዳይ የሙሐመድ አሚንን የሙርሰሎቹን ጣይ ሶስት ድንኳን እኮ ይወርዳል ከሰማይ ይተከላል እኮን አንድኛው መካ ላይ አንድኛው ጣይ መውጫን አንዱ ጣይ መግቢያ ላይ እኔ የምመጣለው አጃኢበቱን ላይ ልኬንም መልኬንም በጣም እስቲኝ ናዴም አቡልበሽር ማለት እኔ ነኝ። ሰው ይበዛብሻለን እንዲያትረሽኝ ደግ ጥናት የለ አሕመድ እንዴት እነግሪልኝ እናንቱም መሳይ ጌታ ማን ይረሰኋላ የምስራች አልኩኝ በመረተል ኡላ እንደ ጀንበር ቅንበብ ግንባረሁ የሞላን አፍንጫሁ ይመስላል ናሌ ፈልጀላላ ነገረኛ አብጀዱ ዙርያሁን ሁላን እኩሉ አንቢያ ነው እኩሉ ሙርሰላን እኩሉ ኑቀባ እኩሉ ቡደላ አንቱ እኮ ነሁ ዛፉ የቀረው ዘለላ እንነግረለኋለሁ እኔም ኢንሻአላህ አንድ ቃል ብትነግሬው እሱም አይስተኝ ተዝህ እኮ ቀደም ናምር ወድቆብኝ መላው እኮ ጠፍቶኝ ድንግርግር ብሎኝ ቢበርከት ስሚን አላህ ታረቀኝ ይህንን ቃል እኮ ኡመቱ ሰማና ምን ይብቃና ለወትን አሕመድን ሄዱና ተነሱ ሙሐመድን እኔ ያለሁ አሉና ሊዋኡል ሐምዲቱን አስተከሏትና ገባ በማመስገን ኢልሃም ሰጠውና አርሽ ቀዋኢም ላይ ሱጁድ ያረገና ናለወተ ረሕማን ምን ራስህ ነቅና ደሞ ሁለተኛን ይሄንን አለና ተዛኳለው ለሪድዋንን አብረውም ላሉት ተቀበለው መጣቱ ሀባለ ቤቱ ተቀበሉ አሕመዲን የአላህ መላእክተኛ ገምናውን ጀግናውን የበጥሩን ጦረኛ የመርየማንና የአስያን ጆኛ ተኸለቀው ቀልቡን አንድ ቀን አልተኛ ናዴምን ይዘዋል ያንን ስደተኛ ጀበ ተዛሪት ዋና ለሙሐመድ ደጉሰው ወለል ያለው ባሕር የማይደፈርሰው የታመነው ገመድ የማይበጠሰው ተስደት አደምን አባቱ መለሰው ማረጉን አያጣም ደጌ ወለደ ሰው ነጀብ
አህመድ መካላይ ወለዱ አሚነት በአስረኛው ሰዓን በሰኞ ሌሊት ያ ለይለተል መውሊድ ያ ለይለተል ዙሁር ያ ለይለተል ቡሩዝ ያ ለይለተል ሃና ብለን እንጥራት። ሁለት ሑረ ልዓይኖች ሁለት አደምዮች ተሰማይ ወረዱ። ሑረ ልዓይኖች እኮ በመደዱ ገቡ በመደዱ መርየማና አስያ ወደ አሚና ሄዱ ተዛኩ ጀብ ቆሙና ተዛኮ መጡና ቢቆሙ ደጃፉ ተባሉ ገብታችሁ ናሚናን ገድፉ የወተውት ጀመረ በሐዋ ሀቲፉ ሸፋም ተባሉ እኮ በስራ ሁለፉ ብለዋሉ ሸፋ መርሐባ አለፍኩኝ እኔም ሲደግፉን ወላህ ያየሁኝ አሚናትም አሉን እንግዲህ ያዙኝ ሁሉም ተሰብስቦ በጌታ ቀጠር ሁሉም ተሰብስቦ በጌታ ቀደር ሙሐመዱል አሚን በእጀ ላይ ዙሃር አላሁ አክበር ብሎ ተናገረ። አልሐምዱሊላሂ ማለቱን ጀመረ። ወባሪካ ነጀበ ነጀበ ናነተሰውና ናል አልሐምዱሊላህ አሉ መላይኮቹ ረሒመከላህ። ያ ዚነተ ዱንያ ያ እብነ ዓብድላህ ተዛ ብድጋሉ ሊያትቡ መርየማ ናትቦ ሰዶታ ለአርሐመ ሩሐማ ሊቁሉብ ነሱን እሜት ያስያ አይኖቹ ተኩለው ናገኟቸው ብያ ሊሳን አልሐል ጀበ ሊሳን አልሐላል በሐዋ ላይ ሩጡን አይኖቹ ተኩሉ ንትብቱ ተቆርጦ ጎተናው ተቀብቶ ተወልዶ አላጊጦ በሹመቱ ቀሚስ በልቅናው መርቶ ነየን የወጡ እኮ ጊዜ ተናጠወ ሆዴ በቁን ተገናኘ ስምና ጀሰዴ አጅመል አልመክሉቃት ሁነው ተወለዱ ተተከተበበት መጥቶ ተነ ጁንዱ በኩን ተገናኘ ስምና ጀሰዲ ስምና ታትወልደውን ቀብር አይገባን አርጎታል ጀሊሉ የዛት ባልደረባ ተዛማ በኋላ ተሰማ መደዱ አላሁ ዋሒዱ ሀዛ ሙሐመዱ አላሁ ልመዕቡዱ ወሀዘል ዓቢዱ ተዛ ጅብሪል ይዞን የኑሩ ዳመናን ፊቱ አደረገው ቀፎ አስመሰለና እዛ ኮዶለው ትቅፍ አረገና ይዞት በረረ ጅብሪል ሰይድና አሚና ሲወስደው እያዩ ባይነው በለሉ ናልወት ሸፋንም ልጅን ወዲህ በሉ አልወት ሸፋንም ልጄን ወዲህ በሉ እስቲ ሞላችሁም አትበተኑብኝ ሳላየው ግንባሩን ልጄን ወሰደብኝ እስቲ ሞላችሁም ነወባተውብኝ ቢሻው ፍረዱበት ቢሻው ፍረዱብኝ ናሉ ተሄደበት እስቲ መለስ ጀበን አወሉ አደም ነወት ሁለተኛው ሺስ አንድኛው ኑህ ነወት አንድኛው ኢድሪስን አንዱም አዮ ነወትን አንድኛው ኢልያስን አንዱም ኸድር ነወትን አንድኛው ኢልያስ ጁምላው ተሐድሯል የአንቢዎቹ ነፍስ ጀበን ተአደም ጀምሮን ነዒሳ ድረስ አስሓቦችም አሉ ሐምዛና አባስ ቢላሉ ልሓበሻ ሰልማኑ ልፋሪስ አቡ ሁረይራና ኻዲሙ አነስ ታቢዖችም አሉ ሰይድ ኡወይስ ሐሰኑ ልበስርይም ዓልዩ ልኸዋስ ቡዴላም ሰያሕም አኽያርም ኑቀባም ኑጀባም ናውታዴም ንሪጃል ልገይብም ቁጥብም ቢሆን ኸውስ ተሴትም ተወንድም ተጅንም ተኢንስን አሉ ተጠይቀው በአንድ ሰው ምላስ ተሄደበት እስቲ ደህና ይመለስ ያ
جمال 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 جبال لعله نهيب لسان الحال لسان المقال وقت تبابنا هيدو يما طبت طرفة العين يا منات نققر ننداي رقصكنا ودعاو متولجون ست الأمينات وتوام بسطوت نعل تبام ملنا أمينات معلون لجوك بأمونا وجبريل مالوات نايز هدي هناكونا استتاز الدرس نادب تباكنا وناهوني ونديه عبد مقربا تشبروا الناته نروحوا وبعبا يسطه نقوى تقبله تبا لبن أمك حلالا طيبا يا عززوات جبريل أمرو بمطلقنا ولد زي سبو متوهو منو أجيب نامنات مالوت ينابين ورونا وجبريل مالوت نباك هدهنانو يا هنا يا وقالوا ما لا جمرنا والله وبالله انا العازم دهنانا تمست اولو العزم وجن عندنا وسنا ونسي تقبو مبلات لساتشو نورنا بلو على جبريل وندم تنيا قبا دهنا تولد يا عبد مقربا ناقرون مايا وشرق ومغربا سماي موتان جنة مقبان وتفاجو يزوال يا جنة ابابا تزامت ويهو الناتونم تبا بلوك وبلاجو فقالوا مرحبا مرحبا علو تنجي مالتون نان وتعمالو أن لكم بيتون عند زيسان ايو يام بشاشا فيتون جب جب جبريل أميناتن تيكا قصبلو إيه والر قتل جمني مسلال بلو عباتون الناتون يلوني انده بلو ما هنو يسون قمبار يميا يوسو چلو اندوه بجملة وسان المالو مالو واسع الجبين ونانق تمن قلو عجب مصر يمتهل يأينا چمبللو يسون قمبار ما يتنانچ لو مالو أنقان النانتنا قنات نانتنا متاج وبدينقت لا رقز الجنات لا أول ريش بالتيت شقر واجو قرطوال قنبار لما يت ندي مني جالال لنانتن ديت ديت جبان همات هنا نن القاق بيتنا ناس شقر نوال بعل تراون أنما كرنا يما ديقاون جمال يا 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 ياملني ياملني أقوى ما جونجي يا جليل بياني معشر المخلوقات بالوالا جوزن بل فرج والله يقدمون بأزل آمينات لمولدي حليمة لمازل ونهن نبي لكوان أرحم الرحمة لمزنا بتو تنسو مريم فلوالو لهدي يا خير البرية معشر الأنبياء تنورو نوبيا لنيم يدرسني تنورو كفيا بزاو سبب الله رطبا جنيا ناسيا مديانو تفرعون شر ببركتك يا نور الأنوار نرات متوهمة نبر يوسنور نجب هلوم تسبسبو نالوات لناتون انقديه الندي بدهنا سنبتو الحمد لله ناقو من فتو مرادا جمولا يمتان بتو يورد بنان تلا يا الله رحمتون الكفل باجهون الله تمستتو
አንቱ ተነ ልጅ ሆነ ሱም ተነ እናቱ ጀማል ነው ጀማል ነው ጀማል ነው የየነነነነነነ መካን ሐዋዜን ሩቅ ነው አገሩ የተገናኙበት ምንድን ነው ነገሩ ቀዷው ተቀድሟል ደረሰ ቀጠሩ ደረድርቅ ገባውና ተፈታ አገራቸው አርባ ሴቶች ወጡ ተነ ባሎቻቸው ሀሊማ ባሏ ጋር መሄድ ተስኗቸው ትተዋቸው ሄዱ ባልደረቦቻቸው አንደዚህ ሲወርቁን አንደዚህ ሲነሱ የገበያው ተፈቶ በኋላ ደረሱ እነዛ የሄዱት ይዘው ተመለሱ እኒያን ሲያዩ ጊዜ ቆሙና ለቀሱ ሀሊማ ደንግጣ ቀልቧ ቢመወጂ አይዞሽ ተርፎልሻል አሏት አንድ ልጅ አባትና ገንዘብ የለውም አሉ እንጂ የእናንተ ንግግር የበሲ ቆጨኛል የዲያዲያማ የኔውም ሞልቶኛል የሰው ዲያ በወስድ ምን ይፈይደኝ ተና ሚና ደጅ ብላለች ሀሊማ ለአንተ መናም ብዬ ልህር ነው ወይ አሁን የሰው ዲያ ዝዬ እዛ እኮ ወስጄ የምንሰጠው ብዬ ናልፍ የሌላውን መፈለጌን ጥዬ ጀበን እሱም እንዲህ አለኝ ያየውን ሌሊትን አልገባኝ ሆነና እኔም እምቢ አልኩት ተጀበ ተተቀመጥንበት ጀበ ተቀመጠን ሳለን ነበርንበት በሐዋ ላይ ሆኖ ሀቲፍ ጠራሁት አብደል ሙጦሊብን የአባቱን አባት ለበይከ ወሰዕደይከ ብለው ያሉት እንዲህ አልሃለው ሐዩላ የሙት ያንን የልጅ ክልጅ ዱርና ያቁት ለሳዕድያይቱ ስጣት ለሳዕድያይቱ ስጣት ላሊመት ከስታለይ ነታለች ብልሃት ናቃት መንገድ ደርሳለች መሄድ ተስኗት ለእሷ ነው በአዘል የፈረርንላት ጀበ ተዛራ መድብል ተነበርኩበት አብደል ሙጦሊብን አገኘሁት ሰውም አልነገረኝን ያወቅኩት ግርማ ሞገሰው የሚያስፈሩ ነውት ተዛ ቀረብዬን እጅ ነሳሁት ሰይድ አንቱ ዘንድያ ሀጃ አለኝ አልኩት ወባህሪ የራበኝ የጠማኝ የቸገረኝ ነኝ እጅሁም እንዲያለ ተለለም ቢገኝ እባከው አስማሙኝ ልጅ ፈላጊ ነኝ በለዋሉ አገርሽ ወየት ነው ዘርሽስ ምንድን ነው ስምሽስ ማን ነው እኛ የምንሰራው በኢሻራ ነው ሽቶት እንዲሆነ መቼም ላይቀር ነው ጀብ ቢሉይ ብያልኩወትን አገሬም ሐዋዜን ዘሬም ሳዕድያ ነው ስሜም ሀሊማ ነው በየነገርኩት አይኔም በወረወር ሲስቁ አየሁት ጀብ ፈገግታ ነው እንጂ አይደለም መንቀጥቀጥ ትዛለወትና ሀቲፉ ያለወት ጀማል ነው ጀማል ነው ጀማል ነው ወባሪክ ተዛ ብለው አሉ እውነት እንዲሆነ ይሄ ሶስቱ ነገር ናያሻሽም አሉ ተየው ያንቺን ነገር መድያኒት ሽን አላህ ገጠመች ገር በገር መዒሻሻ ማረን በሁለቱም አገር እስቲ እዝሁ ቆይኝ ገብቼ ልማከር ተዛ ሐሪሳ ጋር ነበሩ ቆምንና በኋላ ግቡ አሉን አንዲ ሰው ላኩና እደጃፉ በደርስን አደገደኩና ቲማር ጎታል ቤቱን ኑሩ እንደዳመና ከዛ በደነገጠ ያንን አየሁና አብሽር አብሽር አሉኝ ንሜት ያሚና አብሽር አብሽር አሉኝ ንሜት ያሚና ተዛ ቀረብዬ ወደ አልጋው ሸንኮር በጨለፍታ ባየው ያሚናን ግንባር
እንደው ተመስኮቷ የወጣ ይጀምበር ያ ጀማል ያ ጀማል ያ ጀማል اللهم صل وسلم وبارك عليك قلب نور انت ازره خير اللي سرازه محمد الرسول لا اله الا الله لا اله الا الله لا اله الا الله ستنت انت مودادي خيرا اندن الامدي برسول باحمدي سو ببلت وجاهو محمد الرسول لا اله الا الله لا اله الا الله لا اله الا الله اهل البيت وجنا انت نترانا جوياكتا معرفة سرقاتا نائبا لنساه محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله بذا بتمرت وحجاب بقلت وملاهم باسلت وامسايهم باتاه محمد الرسول لا اله الا الله لا اله الا الله لا اله الا الله لا بتواتو بعرشي انا الفه ينم فراشي انا بجهو لن عايشي نازنوا لامته محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله اذا صرفا سو يلا ما بهالم في زلالم ملائكه ولي تعلم ستورد تتقاه محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله ابراهيم ستوردو بياغنيو منغادو لنيا مكر سددو تقمون باتو محمد الرسول لا اله الا الله لا اله الا الله لا اله الا الله موسى يا الله وداجي ستوط معراجي مكره يمي بجي نازنا لأمته محمد الرسول لا إله إلا الله لا إله إلا الله لا إله إلا الله لا إله إلا الله الله يا صدقاتك ومقامات ستاتك هلما ما زايوش ناتك وأنت لم يوده محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله يا جتاج ملائكه بعرش قرسينغا يا انتم مقام مجنا كان الكجل انفرتو محمد الرسول لا اله الا الله لا اله الا الله لا اله الا الله هنا بيت انبياء تولي تملك تتقي الى الباري اهلي هو محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله سمهن سمت وسلمان يهونون قر سمان من وينيان بطمان نسون دينافقه محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله يا محبه طربراك تنيا زندج غيرك ببرعيب وراك لكرنا ويحبه محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله يا عالم سراجي يا الله في التوداجي تلاتنا وراجين اندى انتم مال سماه محمد الرسول لا اله الا الله لا اله الا الله لا اله الا الله لا اله الا الله محمد
አህባቦቹ ሲሄዱ ሳይረቃቸው መንገዱ ደጃፍ ሳይታገዱ ወደ ኋላ ይቀራው መሐመድ ረሱሉሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ተወልጀ ተነዛ ታደርገይ ፈዛዛ አርገይ ሳሎን ቀዝቃዛ ተጥጀ የሰማው መሐመድ ረሱሉሁ لا اله الا الله لا اله الا الله لا اله الا الله لا اله الا الله لمن حمر الريال اشجار لدوره طفطب دبس سر ولول اللي بجه محمد الرسول لا اله الا الله لا اله الا الله لا اله الا الله ወዳጆቹ ታዩት ተማሐባሁ ሚለት ያንን ተጣጡለት እኔ ከጅላለሁ መሐመድ ረሱሉሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ላ ኢላሃ ኢላላሁ ያመደድሁ ባህር ላጣለ ተቸገረ ቁሜ ጊዜ ተዳረ ለስተው እየቀዳሁ መሐመድ ረሱሉሁ لا اله الا الله لا اله الا الله لا اله الا الله لا اله الا الله عجبا يا رسول الله يا سادات الاولياء لزلال قباه يا امرت بمنقدي هو محمد رسوله لا اله الا الله لا اله الا الله لا اله الا الله لا اله الا الله محمد رسول الله لا اله الا الله